ሰላም ሰላም ጉድነ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን ነው። ከሁለት ቀን በፊት ማለት ነው ቀጥታ በባንክ የሚከፍል የኦንላይን ስራ እንደምታዩት ቀጥታ በባንክ የሚከፍል የኦንላይን ስራ ማለት ነው በቀጣይ ቪዲዮ እንዴት አድርገን ብዙ ብሮችን በዚህ ዌብሳይት እንዴት ማግኘት እንደምችል አሳያችኋለሁ ብዬ ነበረ። ዛሬ ይሄንን የማሳያችሁ ይሆናል ማለት ነው። እንግዲህ ይሄን ቪዲዮ ሳሳያችሁ ለማንኛውም የኦንላይን ስራ ይሆናል ማለት ነው። ምናልባት የተለያዩ ዩቲዩብ ቻናሎች ላይ አይታችሁ ሊሆን ይችላል ማለት ነው። ለምሳሌ ከተለያዩ ለቢትኮይን ክሊፕ ክላፕ ሊሆን ይችላል የተለያዩ የኦንላይን ከተለያዩ ዩቲዩብ ቻናል ላይ ያያችሁትን በሪፈራል መታገኙትን ብር እንዴት አድርገን የት ቦታ ሪፈራል እናርግ ላላችሁ ሰዎች እንግዲህ ዛሬ አንድ ዌብሳይት ይላችሁ መጥቻለሁ ማለት ነው። በዛ ዌብሳይት ተጠቃማላችሁ ብዙ ሪፈራሎችን ነው መታገኙት። በጣም ብዙ ብር መታገኙበትን ዌብሳይት ነው ይላችሁ የመጣሁት። እንግዲህ በዛ ብር ማግኘት ይችላልላችሁ። እንደገና ደግሞ እናንተ ሪፈራል ማድረግ የምትችሉባቸው ቦታዎችም ሪፈራል ሊንክ ያስገባችሁ ሰዎች የናንተ ሪፈራል ለሳይን አፕ ያረጋግላችኋል። ከዛም በኋላ እናንተ ብር ታገኛላችሁ ማለት ነው። ምክንያቱም አሁን ለምሳሌ በቀጥታ በባንክ የሚከተለኛ የኦንላይን ስራ ቢይ በቀን 800 ብር የሚያስገኝ የኦንላይን ስራ ቢያል ነገር ግን በቀን እዚህ ላይ መታገኙት 0.1 ወይም ደግሞ 0.10 ሳንቲም ነው መታገኙት ዶላር ማለት ነው መታገኙት። ስለሆነ ዛሬ ማሳያችሁ ግን ከ800 ብር ሳይሆን ከ800 ብር በላይ የምታገኙበትን የሥራ አድል ነው ማሳያችሁ ማለት ነው። ብዙዎቻችሁ እንደምትወዱ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ ፕሊስ ሰብስክራይብ በማድረግ ከጎን ያለችውን የደወል ምልክት ነክታችሁ ኦል አድርጉ። እንዲሁም ደግሞ ቪዲዮን ከመጀመራችሁ በፊት አንድ ቻናል ይዤላችሁ መጥቻለሁ፣ ጤና ይባላል። በዚህ ቻናል ላይ የተለያዩ ስለ ጤና ነው እዚህ ላይ የሚለቀው ልጁ ማለት ነው። ፕሊስ ገብታችሁ ሁላችሁም ሰብስክራይብ አድርጉለት። ስለ ወር አበባ ስለ የተለያዩ የጤና ነገሮችን የሚለቀ ልጅ ነው ማለት ነው። የዚህ ልጅ ቪዲዮ ሊንኩን ከዚህ ቪዲዮ ስር አስቀምጥላችኋለሁ ዲስክሪፕሽን ላይ። ሁላችሁም እየገባችሁ ሰብስክራይብ አድርጉት፣ ከጎንም ያለችውን የደወል ምልክት አንዴ ነክታችሁ ኦል አድርጉት ማለት ነው። ከዛም በኋላ ሁሌ የሚለቃችሁ ቪዲዮዎች እናንተ ጋር ይደርሳሉ። እሺ ተመልካቾች፣ እንግዲህ እንደምታዩት ስታርት ክሊክ ነው ዛሬ የማሳያችሁ። ክፍል 2 ለቅላችኋለሁ ብዬ ነበር፣ ያው ዛሬ ክፍል 2 ነው የማሳያችሁ። ስለሆነ በስታርት ክሊክ እንዴት ነው ብሮችን ማብዛት የምንችለው ለሚለው አሳያችኋለሁ። እንግዲህ ምናልባት ለዚህ ቻናል አዲስ ሆናችሁ ይሄን ቪዲዮም አዲስ ከሆነባችሁ በቴሌግራም አለ። ቴሌግራም አንደኛው መንገድ ነው ማለት ነው። ዛሬ ሁለተኛው መንገድ ነው ማሳያችሁ። ምናልባት ግን ለማታውቁ ሰዎች ካላችሁ ሜክ ማኒ ኦንላይን ኢን ኢትዮጵያ የሚባል የቴሌግራም ግሩፕ አለ። 450 ሜምበር አለው ማለት ነው፣ አባላት አለ። ሁሉም ኦንላይን የሚሰሩ ልጆች ስለሆኑ ቪዲዮአችሁን እዚህ ግሩፕ ላይ ማለት ነው ፖስት ታደርጋላችሁ። ከዛም በኋላ ከፈለጋችሁ ደግሞ በውስጥ ሜምበሮቹን አንድ በአንድ ማውራት ትችላላችሁ። ሊንካችሁን እየላካችሁ ሪፈራል ሊንኮችን ሳይን መደራረግ ትችላላችሁ ማለት ነው። እንዲሁም ደግሞ ሌላውን ደግሞ ሁለተኛው ምንድን ነው ሁለተኛው ደግሞ መጨረሻ ላይ ያሳያችኋለሁ ብር የምናበዛበት ዌብሳይት ማለት ነው። ሶ እዚህ ጋር አንደኛውን ደግሞ ላሳያችሁ። እዚህ ጋር እንደምታዩት ሲልቨር ነው፣ አካውንት ስታተስ የሚለው ሲልቨር ነው። ነገር ግን አፕግሬድ ባደረገው በቀን የማገኘው እንደምታዩት 0.11 ነው፣ በቀን ማግኘት የምችለው ዶላር ማለት ነው። ነገር ግን በቀን ከ$5 ማግኘት ይቻላል ይባላል። ነገር ግን በቴሌግራም አንድ ልጅ አፕግሬድ አድርጌዋለሁ ነገር ግን $1 ነው ያገኙት ያን ልጅ ማለት አይ ዶንት ኖ ነው አፕግሬድ ስለ አድርጌ ስለማላቅ ነው። ነገር ግን እናንተ አፕግሬድ ብታደርጉ ከ0.11 በላይ መስራት ትችላላችሁ ማለት ነው። እንግዲህ እሱ $1 ብሏል። $1 መስራት ራሱ ትልቅ ነገር ነው ከኦንላይን ስራዎች ውስጥ ማለት ነው። ግን እዚህ ጋር እንደሚያሳየው $5 ማግኘት ትችላላችሁ ነው የሚለው። አይ ዶንት ኖ $5 ልታገኙ ትችላላችሁ ኦር ደግሞ ከ$1 በላይ ልታገኙ ትችላላችሁ ማለት ነው። ሶ ምን እናደርጋለን እዚህ ጋር አፕግሬድ የሚላለን ይሄ ሊሚቴሽኑን ለማጥፋት ማለት ነው። በቀን የምታገኙት 0.11 የሚለውን ከ$1 ጀምሮ ማግኘት እንድትፈልጉ ከፈለጋችሁ አፕግሬድ የሚላለ እሱም በክፍያ ነው። አፕግሬድ የሚለውን አንዴ ክሊክ እናደርጋለን። እሺ ተመልካቾች፣ እንግዲህ አፕግሬድ የሚለውን አንዴ ክሊክ ስናደርገው ወደዚህ ያመጣናል ማለት ነው። እንግዲህ እዚህ ጋር እንደሚያሳያችሁ ሲልቨር፣ ጎልድ እና ፕላቲኒየም አለ። ሲልቨር ማለት በጣም ሊሚት አለው ማለት ነው። ኢቨን በሳምንት ነው ብር ሰርታችሁ ራሱ ኮንስታንትሊ ወዲያው ብሩ ማውጣት አትችሉም። በሳምንት ነው ማውጣት የምትችሉት ማለት ነው። ሶሪ ከሳምንት በወርም ሊሆን ይችላል የምታወጡት። ነገር ግን ጎልድ ላይ ሲሆን ግን ብዙ ነገሮች ይቃለሉላቸዋል። እዚህ ጋር እንደምታዩት ጎልድ ላይ ሲሆን ፍሮም 0.01 ፐር ክሊክ ነው የሚለው። ከ0.01 ጀምሮ በላይ መስራት ትችላላችሁ ዴይሊ ማለት ነው። ያው እዚህ ጋር እንደሚያሳያችሁ ሲልቨር ላይ ሲሆን 0.11 ሳንቲም ትሰራላችሁ። በጎልድ ሲሆን ደግሞ ዴይሊ የምትሰሩት $5 ትሰራላችሁ እያለ ነው። በፕላቲኒየም ሲሆን ደግሞ $7.50 መስራት ትችላላችሁ እያለ ነው። ትክክለኛ የሚሰራ የኦንላይን ስለሆነ ነው እንግዲህ ለሶስተኛ ጊዜ ይህንን ቪዲዮ ስሰራ ማለት ነው። ሶ ምን እናደርጋለን እዚህ ጋር በጣም ሊሚቴሽኖቹ ማነጻጸር ትችላላችሁ። ለምሳሌ ኦንሊ 0.01 ፐር ክሊክ ይላል የምታገኙት። እዚህ ጋር ግን ፍሮም ነው የሚለው ከ0.01 ጀምሮ
የተጨማሪ ፖይንቶችን ወይም ደግሞ ዶላሮችን ማግኘት ትችላላችሁ። ፕላቲኒየም ላይ ስትሄዱ ደግሞ from below 0.02 ከ0.02 ጀምሮ በላይ ነው መስራት የምትችሉት ነው። እዚህ ጋር እንደምታዩት payout limitationው $50 ነው። ፕላቲኒየም ላይ ስትሄዱ ግን no payout limit ይላል። የፈለጋችሁትን ያህል ብሰሩ $4 ብሰሩ $10 ብሰሩ ቀጥታ ብሩ ማውጣት ትችላላችሁ። በቢትኮይንም መቀበል ትችላላችሁ፣ በፔፓል ኦር ደግሞ በባንክ ዋየር ትራንስፈር ቀጥታ ትራንስፈር ማድረግ ትችላላችሁ ማለት ነው። በጣም ብዙ ንጽጽሮች አሉ፣ ገብታችሁ ማየት ትችላላችሁ። እንደገና ደግሞ እዚህ ጋር እንደምታዩት ይሄን ነገር አፕግሬድ ለማድረግ ስንት በምንድን ነው ካላችሁ በብር ነው አፕግሬድ የምታረጉት፣ ማለት ሶሪ በዶላር ነው። በፊት አፕግሬድ ለማድረግ $29.95 ይጠይቁ ነበር፣ አሁን ላይ ግን $19.95 ማለት ነው ዶላር $19.95 አፕግሬድ ማድረግ ትችላላችሁ በዚህ ማለት ነው። እንዴት ነው አፕግሬድ ካላችሁ ያው በባንክ ይባላል፣ ነገር ግን በኢትዮጵያ ወደ ውጭ ሀገር ከኢትዮጵያ ወደ ውጭ በዶላር ማስተላለፍ አይቻልም፣ ብር ወደ ዶላር ማድረግ ስለማይቻል ማለት ነው። ስለሆነ በምንድን ነው አፕግሬድ የምታደርጉት? በቢትኮይን ካላችሁ በቢትኮይን አፕግሬድ ማድረግ ትችላላችሁ፣ ፔፓልም በፔፓልም፣ እንዲሁም ስክሪን ምናምን ሳይኖር አይቀርም በዛም በስክሪን በሚባል አካውንት አፕግሬድ ማድረግ ትችላላችሁ። ፕላቲኒየም ደግሞ እንደምታዩት $49.95 አፕግሬድ ማድረግ ትችላላችሁ። በተለይ ይሄ ፕላቲኒየሙ በጣም ቤስት ነው፣ ነገር ግን ሪኮማንድ እኔ ማድረጋችሁ እንዲሁም ደግሞ ይሄ ዌብሳይት ለመጀመሪያ ጊዜ አፕግሬድ ስታደረጉ በ19.95 ይሄኛው ጎልዱን አፕግሬድ ብታደረጉ የተሻለ ነው ይላል ማለት ነው። ሶ ምን እናደርጋለን እዚህ ጋር አፕግሬድ ናው የሚላለን፣ አፕግሬድ ናው የሚለውን አንዴ ክሊክ እናደርጋለን። እዚህ ጋር እንደምታዩት ጎልድ ሜምበርሺፕ አፕግሬድ ነው የሚለው ማለት ነው። ወደ ጎልድ ነው የምንቀይረው። እዚህ ጋር እንደምታዩት በክሬዲት ወይም ደግሞ ዴቢት ካርድ ነው የሚለው እዚህ ጋር ማስተላለፍ ትችላላችሁ። ማስተር ካርድ የፓዮኒር ማስተር ካርድ ካላችሁ በፓዮኒር ማስተር ካርድ ቬሪፋይድ እንትን አፕግሬድ ማድረግ ትችላላችሁ። ፔፓል አለ ደግሞ በፔፓል ቀጥታ በኢሜይል ነው። ይሄ ደግሞ በክሬዲት ሳይሆን በክሬዲት ካርድ በቁጥሩ ሳይሆን በኢሜይላችሁን ብቻ በማስገባት ምን ማድረግ ትችላላችሁ ማለት ነው፣ አፕግሬድ ማድረግ ትችላላችሁ ጎልድ ሜምበርሺፑ ማለት ነው። እንዲሁም ደግሞ በባንክ ትራንስፈር ይላል፣ በቢትኮይን ይላል። በባንክ ትራንስፈር እንግዲህ እኛ ሀገር ላይ ሰራም፣ ምናልባት ውጭ ሀገር ሊሆኑት ቀጥታ በባንክ ትራንስፈር አፕግሬድ ሊያደርጉ ይችላሉ። ምክንያቱም ከኢትዮጵያ ወደ ውጭ ሀገር ዶላርን ብርን ወደ ዶላር መቀየር ስለማይቻል ማለት ነው፣ እኛ ሀገር መቀበል እንጂ መስጠት ስለማይቻል ስለሆነ እናንተ የምታደርጋላችሁ እንግዲህ ኢትዮጵያ ላይ በብዙ የሚሰራው ቢትኮይን ነው። በቢትኮይን ወይም ደግሞ ላይትኮይን በላይትኮይን በዛ ምን ማድረግ ትችላላችሁ አፕግሬድ ማድረግ ትችላላችሁ ማለት ነው። እንዲሁም በፔፓልም ማድረግ ትችላላችሁ። ፔፓል ላይ ባላንስ ካላችሁ ከፔፓላችሁ ላይ $19 ከምናምኑ በዚህ በፔፓላችሁ ማድረግ ትችላላችሁ። በላይትኮይን ማድረግ ትችላላችሁ። እዚህ ጋር አፕግሬድ ነው የሚላለ አፕግሬድ ነው የሚለውን አንድ ክሊክ እናደርጋለን። እሺ ተመልካቾች እንግዲህ ያው ወደ ቢትኮይን ትራንስፈር ማድረጊያው ገብተናል ማለት ነው። አንድ ዙም አድርጌ ላሳያችሁ። ያው እዚህ ጋር እንደምታዩት አፕግሬድ ዊዝ ቢትኮይን ወይም ደግሞ ክሪፕቶ ይለኛል ማለት ነው። ይህንን ክሊክ ታደርጉታላችሁ። ይህንን አንድ ክሊክ ስታደርጉት እዚህ ጋር የከፈታችሁበትን የቢትኮይኑ ማለት ነው ኢሜይላችሁን አስገቡ ይላል። ኢሜይላችሁን ታስገባላችሁ፣ ኮንቲኒው ትሉታላችሁ ማለት ነው። ቀጥታ ከምናችሁ ላይ ይወስዳል ማለት ነው። ከቢትኮይናችሁ ላይ የተወሰነ ባላንስ $19 ትራንስፈር ያደርጋል ማለት ነው። $19 የሚሆን ሳንቲም ከቢትኮይናችሁ ላይ ይወስድና ወደዚህኛው ወደ ስታርት ክሊክ ያስገባዋል ማለት ነው። ከዛም በኋላ አፕግሬድ ይሆንላቸዋል። ከዛም በኋላ በቀን የምታገኙትን ይጨምርላቸዋል። 0.1 የነበረውን ማለትም $0.11 ሳንቲም የምትሰሩትን እሱም ከ0.2 ጀምሮ ከዛ በላይ መስራት ትችላላችሁ። እስከ $1 ወይም ከዛም በላይ አምስት ነው የሚለው እንግዲህ እስከ $5 ልትሰሩ ትችላላችሁ ማለት ነው። በጣም ደስ ይላል። እንግዲህ ይሄኛው በራሳችሁ የምታገኙት ሳንቲም ነው ማለት ነው። እንግዲህ በራሳችሁ ማስታወቂያዎችን እያያችሁ የምታገኙበት ነው። አፕግሬድ ስታደረጉ አፕግሬድም ሳታደረጉ በሲልቨርም በጎልድም በፕላቲኒየም ራሳችሁ ማስታወቂያ እያያችሁ ነው። ነገር ግን በሪፈራል ብዙ እንደምታገኙ በጣም ብዙ ጊዜ ተናግሬያለሁ። ሙሉ ቪዲዮ እዩ እያልኩ እስካሁን ድረስ ጥያቄ አለ። ያሳየሁትን ቪዲዮ ደግማችሁ የምጠይቁ ልጆች አላችሁ። አሁን ይህን ቪዲዮ ሙሉ ተከታተሉ ማለት ነው። እንግዲህ በሪፈራል ማለት ነው በሪፈራል ሊንክ እዚህ ጋር እንደምታዩት $14.12 ሰርቻለሁ ማለት ነው። በአጠቃላይ ባላንስ ደግሞ $23.71 ሰርቻለሁ። ግን እናንተ በሪፈራ እኔ እንግዲህ የሰራሁት ብሩ በጣም ያበዛልኝ ሪፈራል ነው ማለት ነው። ሶ እናንተ በሪፈራል ታገኛላችሁ ማለት ነው። እንግዲህ እንደነገርኳችሁ በቴሌግራም ነው ያልኳችሁ፣ አንደኛው መንገድ ቴሌግራም ነው ያልኳችሁ፣ ሌላኛው መንገድ ደግሞ ዌብሳይት ነው። ይህ ዌብሳይት ደግሞ ምንድነው ፒኮ ወርከር ይባላል ማለት ነው። ፒኮ ወርከር ይባላል ይሄ ዌብሳይት። ከዚህ በፊት በዚህ ዌብሳይት እንዴት ብር ማግኘት እንደሚቻል አሳይቻለሁ። ነገር ግን ዛሬ የምናገኘው ብር ማግኘት ሳይሆን ብቻ ሳይሆን በዚህ ብር ስራ በመፍጠር ለሰዎች ስራ በመፍጠር ማለትም ሪፈራል ሊንኮችን እዚህ ላይ እናስገባለን። ሰዎች የእኛን ሪፈራል ሊንኮች ሳይን አድርገው
ሬጅስተር በሚያደርጉ ጊዜ እኛ ለነዛ ሰዎች ደግሞ ሳንቲም እንሰጣቸዋለን ማለት ነው። እንግዲህ ሳንቲም ኬት ነው የምናገኘው ካላችሁ ከኛ ከኪሳችን የሚወጣ ምንም አይነት ሳንቲም የለም። ከራሱ ከፒኮ ወርከር ላይ የበሰበሰብነው ሳንቲም መልሰን ለሰዎች እንሰጣለን ማለት ነው። ወይም ደግሞ ከቢትኮይናችሁ ላይ ወይ ከፔፓላችሁ አካውንታችሁ ላይ ያንን ሳንቲም ወስዳችሁ ወደዚህ ወደ ፒኮ ወርከር ላይ ኢንቨስት ታደርጋላችሁ። የተወሰነ ሳንቲም ታስገቡና ከዛም በኋላ ሰዎች እዚህ ከፒኮ ወርከር ላይ የእናንተ የለቀቃችሁትን ሊንኮች ሳይን በሚያደርጉ ጊዜ እናንተ ደግሞ ስታር ክሊክ በሚባለው ቀድሞ ሳዮቹ ዌብሳይት ላይ እዛ ላይ ብዙ ሪፈራል ፖይንቶችን ወይም ደግሞ ዶላሮችን ታገኛላችሁ ማለት ነው። ሰው ምን እናደርጋለን እንግዲህ ለመጀመሪያ ጊዜ ፒኮ ወርከር ለማታውቁ ሰዎች እዚህ ጋር ሳይን አፕ የምትላለች ሳይን አፕ የምትለዋን አንድ ክሊክ እናደርጋለን። እሺ ተመልካቹ እንግዲህ እንደምታዩት እዚህ ጋር ሳይን አፕ ኦፕሽኑ መጥቷል ማለት ነው። እዚህ ጋር ሪል ኔም ይለኛል ማለት ነው። እዚህ ጋር ሪል ኔም ይላል። እዚህ ጋር ኤግዛምፕል ነው የሚሰጠው፣ አበበ ለዋለሁኝ፣ አበበ ደበበ አልኩት። ከዛም በኋላ እዚህ ጋር ኢሜል ይለኛል፣ ኢሜልን አስገባለሁኝ። ፓስወርድ አለኝ፣ ፓስወርዱንም አስገባዩ ማለት ነው። ከዛ ወደ ታች ዝቅ እንላለን። እዚህ ጋር ኒክኔም ይለኛል ማለት ነው። ምን እለዋለሁ መልሼ አበበ 13 አልኩት። ካውንትሪ ይለናል ማለት ነው። ኢትዮጵያ ነ ከኪቦርዳችሁ ላይ ኢቲ ብላችሁ ጽፉት፣ ኢትዮጵያ ትመጣለች። ኢትዮጵያን ታስገቡና እዚህ ጋር ሁለቱን ክሊክ ማርክ ታደርጓቸዋላችሁ። ከዛም በኋላ ሳይን አፕ ትሉታላችሁ ማለት ነው። እዚህ ጋር እንደምታዩት ኦልሞስት ዜር አበበ ደበበ ብሎኛል ማለት ነው። እዚህ ጋር ስም የከፈትኩበት ማለት ነው። ኮንፊርም ኢሜል ይለኛል። ኢሜል አሁን ሄጄ ኮንፊርም አደርጋለሁ። ያው ኢሜል ላይ ገብቻለሁ ማለት ነው። ከዛም በኋላ ችኛዋን የሪፍሬሽ ምልክቷን አንድ የሷ ክሊክ ስናደርገው እዚህ ጋር ይመጣል ማለት ነው። ያው እዚህ ጋር መጣ። ከዛ ይህን ክሊክ እናደርጋለን። ከዛ እዚህ ጋር አክቲቬሽን ሊንክ የሚለውን ይሄኛውን አንድ ክሊክ ስናደርገው ቀጥታ ወደ ዌብሳይቱ እንገባለን ማለት ነው። ሳይኒን እንኳን ሳንል ነው ቀጥታ የምንገባው። እሺ ተመልካቾች እንግዲህ እንደምታዩት ከፍች ፒኮ ወርከር ገብተናል ማለት ነው። አሁን በዚህ ነው ብር የምናገኘው ማለት ነው። ብር ማግኘት ትችላላችሁ። እንደገና ደግሞ ያገኛችሁትን ብርም ወደ ስራ መቀየር ትችላላችሁ። እንዲሰራላችሁ የምትፈልጉትን ነገሮች በዚህ ዌብሳይት ማድረግ ትችላላችሁ ማለት ነው። በጣም ደስ የሚሉ ዌብሳይት ነው፣ ተጠቀሙበት። ሶ ምን እናደርጋለን፣ ገና ይሄን ዌብሳይት እንደገባችሁ 0.5 ዶላር ይሰጣችኋል፣ 5 ሳንቲም ይሰጣችኋል ማለት ነው በዶላር ማለትም 0.500 የሚለው ከዚህ በኋላ ስለማይቆጠረው ነገር 0.5 ከሆነ 0.5 ሳንቲም አላችሁ ማለት ነው ገና ስትገቡ። ከዛ እዚህ ጋር እንደምታዩቸው ፋይንድ ጆፕ የሚላለ ስራ ማግኘት ከፈለጋችሁ መስራት እዚህ ጋር ካታጎሪዎች አሉ። ምን ያህል በምን ያህል ብር መስራት ነው የምፈልገው፣ ከየትኛው ሀገር ነው፣ በጣም ብዙ ነገሮች አሉት። እሱን ከዚህ በፊት አሳይቻለሁ፣ ማስቀምጥላችሁ ይሆናል በዚህ ብር ማግኘት የሚፈልጉ ከሆነ ማለት ነው። መጨረሻ ላይ ይሄ ቪዲዮ እንዳለቀ እሱን አስቀምጥላችኋለሁ። ነገር ግን አሁን እንዴት ነው እኛ ብር መስራት የምንችለው የሚለውን ነው ማሳያችሁ። ሰው ምን እናደርጋለን እዚህ ጋር እንደምታዩት ኤግዛምፕል ለማሳየት ያክል ለምሳሌ እኔ እዚህ ጋር የሆነ ስራ ለቀኩኝ ማለት ነው። ከነዚህ ከተለቀቁት ስራዎች መካከል አንዱ የኔ ነው እንበልና እናንተ መጣችሁ የኔ ስራ ለማግኘት ማለት ነው። እዚህ ጋር እንደምታዩት ገብታችሁ ማየት ትችላላችሁ። ወደታች ዝቅ ብላችሁ ብዙ አይነት ስራዎች አሉ፣ በጣም ብዙ አይነት ስራዎች አሉ። እዚህ ጋር ሳይን አፕ ካረክልኝ እንደዚህ ሰጣሉ እያሉ እንግዲህ ይህን ሳይን አፕ አድርገህልኝ 0.05 ዶላር ወደ አንተ አስተላልፍልሃለሁ እያለ ነው። እንግዲህ እንደምታዩት እዚህ ጋር 4453 ሰዎች ውስጥ 4450 የሚሆኑ ሰዎች ሳይን አፕ አድርገው 0.08 ባላንስ ተቀብለዋል ማለት ነው። እንግዲህ እስቲ አሁን ወርታችናል። ያው እዚህ ጋር እንደምታዩት ስታር ክሊክ ሳይን አፕ አይታችኋል። ስታር ክሊክ አሁን ለምሳሌ እኔ ይህንን እዚህ ዌብሳይት ላይ ገብቻለሁ፣ ከዛ በኋላ ይህንን ስራ ለቀኩኝ ማለት ነው። ይህንን ስታር ክሊክ የሚባለው ሳይን አፕ ብታደረጉልኝ 0.14 ዶላር ለእናንተ እለቃለሁ እያልኩ ነው። እንግዲህ ከ48 ሰዎች 5 ሰዎች እዚህ ጋር እንደምታዩት ደን ብሏል። 5 ሰዎች ሳይን አድርገውለታል ማለት ነው። ለዚህ ሳይን አፕ አድርገው 0.14 ሳንቲም አግኝተዋል ማለት ነው። እናንተም እንግዲህ ይህንን ነው እየለቀቃችሁን 0.5 ሳንቲም እየሰጣችሁ ማለት ነው። እንደዚህ ያህል እከፍላለሁ ወይም ደግሞ በተመቻችሁ ባላንስ ያህል እንደዚህ ከፍላለሁ እያላችሁ ከዛም በኋላ ብር ማግኘት ትችላላችሁ ማለት ነው። እንግዲህ እንደምታዩት ስታር ክሊክ የአንድ ሰው ብቻ አይደለም የለቀቀው፣ አንድ ስቲ ወደታች ዝቅ ብለን ራሱ በጣም ብዙ ሰዎች ለቀዋል ማለት ነው። ያው እዚህ ጋር ራሱ እንደምታዩት ስታር ክሊክ ሳይን አፕ ዩዘር ኒው ዩዘር ኦንሊ አዲስ ተመዝጋቢ ለሚሆን ብቻ ነው። ምክንያቱም አንድ ስታር ክሊክ የሚባለው ዌብሳይት ላይ ሳይን ካደረጋችሁ ወይም ደግሞ ከተመዘገባችሁ በኋላ በሌላ አካውንት ደግሞ ገብታችሁ በሌላ ጂሜል አካውንት ለመመዝገብ ብትሞክሩ እምቢላቸዋል። ምክንያቱም አንድ ጊዜ ያላችሁበትን ማክ አድሬስ አይፒ አድሬሳችሁን ስለሚይዘው ድጋሚ በሌላ አካውንት እንኳን ሳይን አፕ ማድረግ አችሉም። ሳይን ብታደርጉ ራሱ ያላችሁን አካውንት ተርሚኔት አድርጎ ይዘጋባቸዋል ማለት ነው። ሶ ምን እናደርጋለን አሁን እንግዲህ እንደምታዩት ይሄ ሰውዬ ደግሞ ስታር ክሊክ ሳይን አፕ ዩዘር ኒው ዩዘር ሆናል ይብሏል። እንግዲህ ስንት ነው ማለት ነው? 0.10 120 ሰዎች ውስጥ 105 ሰው የሚሆን ሳይን አድርጎለታል ማለት ሳይን አፕ አድርገውለት ከዛም በኋላ እሱ 0.10 ሳንቲም እየከፈላችሁ ነው። ለ105 ሰው የሚሆን ሳንቲም ከፍሏል ማለት ነው። እስቲ እኛስ ደግሞ እንዴት ነው ይህን ማድረግ የምችለው? ምክንያቱም እዚህ ላይ ዌብሳይት ላይ በጣም ብዙ
ብር ማግኘት ከምትችሉባቸው እንደነዚህ አይነት ነገሮች መሳይ በማድረግ ብቻ ብር ማግኘት ይችላልላችሁ እንዴም ደግሞ እናንተም ደግሞ ሳይን እንዲደረግላችሁ እየከፈላችሁ በዚህ ማድረግ ይችላልላችሁ እንደምታዩት እንግዲህ ለዚህ ሰው ያሁን ሳይን ስታረጉለት 0.5 10 ሳንቲም ታገኛላችሁ እናንተ እንግዲህ ከሌሎቹ ላይ ከነዚህ ከመሳሰሉት ከሌሎችም ከዩቲዩብ አይታችሁ ማርገ ፕሮሞሽን በማድረግ እንዲሁም ከአማዞን ከተለያዩ ዩቲዩብ ቪዲዮዎችን በማየት ራሱ ሳንቲም ማግኘት ይችላልላችሁ ምክንያቱም አንድ ወደ ላይ ከፍል ባለላችሁና እዚህ ጋር ካታጎሪ ይላል ካታጎሪ ይላል አንድ ክሊክ እናረጋለን ከዛም በኋላ አንድ ወደ ታች ዝቀናል እንግዲህ በጣም ብዙ ካታጎሪ አለው እንደምታይ ሳይን አፕ ይላል እንዲሁም ደግሞ ሰርች በጣም የተለያየ ቪዲዮ ማርኬቲንግ አለ ከፌስቡክ ራሱ ሳንቲም ማግኘት ይችላልላችሁ በትዊተር በኢንስታግራም የተለያየ አሁን ለምሳሌ ሳይን አፕ ማረግ በሳይን አፕ ብቻ በጣም ብዙ ብር መስራት ይችላልላችሁ ማለት ነው እንግዲህ እናንተ የተመቻችሁን ስራ እዚህ ጋር ገብታችሁ መስራት ይችላልላችሁ ከዛም በኋላ እኛስ ደግሞ እንዴት ነው ይሄን ነገር መስራት የምንችለው ካላችሁ በጣም ቀላል ነው እዚህ ከላይ እንደምታዩት ፖስት ጆብ ይላል ጥግ ላይ ማለት ነው ካልታያችሁ ምናልባት እዚህ ጋር እንደምታዩት ፖስት ጆብ ይላል ፖስት ጆብ ይለውን አንድ ክሊክ እናረጋለን ማለት ነው እንግዲህ ማስተዋል ያለባችሁ ምናልባት PayPal ያለላችሁ ወይ ደግሞ Bitcoin ያለላችሁ ሰዎች መጀመሪያ ላይ ማወቅ ያለባችሁ ፖይንት መሰብሰብ አለባችሁ በደንብ የተወሰነ ዶላር አንድ $30 ወይ $25 እንዴ በጣም ብዙ ዶላሮችን ከሰራችሁ በኋላ ብዙ ስራዎች ደግሞ መስራት ትችላላችሁ በሪፈራል የሚደረጉ የግድ ስታር ክሊክ አይደለም የተለያዩ ነገሮችን በሪፈራል የሚገኙ ሳንቲሞችን በዚህ ደግሞ በጣም ብዙ ሪፈራል ማግኘት ትችላላችሁ በብር ማለት ነው ምክንያቱም ስራ ሊ ምናምን አትሉ እንግዲህ እንደምታዩት በቴሌግራም ቀደም እንዳሳያችሁ ሳይን አፕ አርግልኝ ሳይን አፕ ላርግልኝ ነው የምትሉት ነገር ግን እዚህ ላይ ብገቡ ግን ሁሉ ሳንቲሙ ለማግኘት ስለሚፈልጉ እናንተ የምትሏቸው ነገሮች ሁሉ ያደርጉላችኋል ማለት ነው እሺ ተመልካቾች እንግዲህ እዚህ ጋር እንደምታዩት አምጥቶልኛል እንዴት አሁን ስራ መልቀቅ ለሰዎች እንዴ በሳንቲም እንደማሰራቸው ነው እዚህ ጋር ማሳያችሁ ያው ቀድሚያ ነግሬያችኋለሁ ሳንቲም ማግኘት አለባችሁ ወይም ደግሞ እዚህ ጋር ስትሰሩ ከፔፓላችሁ ላይ ወይም ደግሞ ከቢትኮይናችሁ ላይ ነው እንግዲህ ወደዚህ ብር ትራንስፈር አርጋችሁ ነው ማሰራት የምትችሉት እሱም ደግሞ የማሳያችሁ ይሆናል በጣም ቀላል ስለሆነ ይሄን ቪዲዮ እስከመጨረሻው ተከታተሉኝ ማለት ነው ከዛ እዚህ ጋር ፖስት ጆብ ይላል አንዴ ዙም ላርግላችሁ እዚህ ጋር እንደምታዩት ፖስት ጆብ አለ ቹዝ ታርጌት ዞን ይለኛል ከየትኛው ክልል ነው እንድታገኝ ፈልገው ያለኝ ነው ኢንተርናሽናል ነው ከዩኤስኤ ዌስተር ከአውሮፓ ነው ኬት ነው ይለኛል እኔ የምፈልገው ኢንተርናሽናል አለም አቀፍ ስለሆነ ኢንተርናሽናል ሚለውን አንድ ክሊክ እናረጋለን ከዛ ወደ ታች ዝቅ እንላለን እዚህ ጋር እንደሆነ ደግሞ ከፈለጋችሁ ከዚህ ውስጥ ምረጡ ይላችሁ ኢጂፕት አለ የተለያየ ሀገሮች አሉ እነዚህንም ክሊክ ማድረግ ትችላላችሁ እኔ ዝም ብዬ ክሊክ አረኳቸው ሁሉንም ግዴታ አይደለም ይሄን ነገር ሴሌክት ኦል ሚለው የግድ ግዴታ አይደለም ምክንያቱም እዚህ ጋር ኦፕሽናል ይላል እንደ አማራጭ ስለሆነ ይሄ ችግር የለው ማለት ነው ከዛም በኋላ እኔ ግን ዝም ብዬ ይሄንን ሁሉንም ማርክ አድርጌያቸዋለሁ ከዛም በኋላ እዚህ ጋር ምን እናለ ማለት ነው አፕላይ ኤንድ ጎ ቱ ኔክስት ይላል ወይም ደግሞ እዚች ጋር ያለችውን ካምፓኒ የምትለው ድብዝዝ ያለችው መንካት ትችላላችሁ እኔ ይሄንን አፕላይ ኤንድ ጎ ቱ ኔክስት ሚለውን አንድ ክሊክ አረኩት እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር ደግሞ choose the job category ምረጥ ይያለኝ ነው ካታጎሪ ምረጥ ይያለኝ ነው ማለት ነው እዚህ ጋር እንደምታዩት ካታጎሪ ምረጥ ይያለኝ ነው አሁን ለምሳሌ እኔ ፈለኩት በምድ ነው በፌስቡክ ነው በምድ አሁን ቀደም እንዳያችሁት በኢንስታግራም በትዊተር ምን እንደሚለው ነው እኔ ፈለኩት ሳይን አፕ እንዲደረግልኝ ስለሆነ እኔ ሪፈራል ማረገው ሳይን አፕ እንዲደረግልኝ ስለሆነ ሳይን አፕ ሚለውን አንድ ክሊክ እናረጋለን ከዛም በኋላ ወደ ታች ዝቀነላለን ወደ ታች ዝቀነልና እዚህ ጋር ደግሞ ያስመርጣችሁ ዘስ ሰብ ካታጎሪ ለናል ማለት ነው ከዛም በኋላ እዚህ ጋር በኢሜል ብቻ ነው ወይስ ኮምፕሌክስ ሳይን አፕ ነው ወይስ ሲምፕሊ ሳይን አፕ ነው ሚለው ሲለን እና ምን እናረጋለንኛ ሲምፕል ሳይን አፕ ሚለውን እሱን አንድ ክሊክ እናረጋለን ከዛም በኋላ እዚህ ጋር አፕላይ ኤንድ ጎ ቱ ኔክስት ሚለውን ይሄንን አንድ እናቀዋለን ማለት ነው ከዛን እዚህ ጋር እንደሚያሳያችሁ ፖስት ጆብ ብሎ እዚህ ጋር ስፒዱን ያሳያችኋል አሁን ለምሳሌ በአንድ ቀን ምናምን እንዲሆንላችሁ ሁሉ ሳይን እንዲያረጋግላችሁ ነው እንግዲህ እዚህ ጋር የሚያሳያችሁ ማኑዋሊ እናንተ ባይ ዲፎልት እዚህ ጋር የሚያስቀምጥላችሁ 1000 ነው ስለሆነ 1000 አርጋችሁት ብታስቀምጡ ጥሩ ነው workers needed ይላል የ25 ሰዎች ነው እዚህ ጋር 25 ሰዎች ታስቀምጣላችሁ workers will earn ይላል ለworkers ለያንዳንዱ ቀደም እንዳሳያችሁ በአንድ ሰው የምታገኙት 0.08 ነው ወይስ ምን ያህል እንዲገባላችሁ የሚፈልጉ አለ እዚህ ጋር ባይ ዲፎልት እንዳስቀምጠው 0.08 ሳንቲም እንዲያገኙ አልኩኝ ከፈለኩኝ 0.20 ዶላር እንዲያገኙ ፈለኩ ማለት እንትችላላችሁ እኔ ግን አረጋጋለሁ እዛው 0.08 ብታረጉት ያላችሁን ባላንስ ቶሎ አይልቀባችሁ ማለት ነው ሶ ምን እናረጋ እዚህ ጋር ደግሞ ሪኩዌስት ስክሪንሾት ሃው ማኒ ላይ ልክ እነሱ የናንተን ሳይን አፕ ካረጋጉላችሁ በኋላ ሰብስክራይብ ግሩፕ ላይ እንደምትደራረጉት ስክሪንሾት አርጋችሁ እንደምትልቁት ምን ያህል ስክሪንሾቶች እንዲላከለት ፈልጋለ ያለኝ ነው እዚህ ጋር 0 ነው የሚለው እኔ እስከ 3 ድረስ ነው ስክሪንሾት መላክ የሚቻለው ማለት ነው ስለሆነ አንድ ነው ሁለት ነው ወይስ 3 ወይስ 0 ያለኝ ነው እኔ ሁለት አልኩት ለሁለት ጊዜ ስክሪንሾት አልኩልኝ ማረጋጋጫ ማለት ነው
ሶ እዚህ ጋር ደግሞ pause campaign after ይላል ይሄንንም እንዲሁ እንዳለ ተውት አትነካኩት ከዛ እዚህ ጋር advanced seating የሚላለ advanced seating የሚለውን ይሄንን አንዴ ክሊክ ታረጋግጣላችሁ time to rate ይላል በምን ያህል ጊዜ ውስጥ ነው ያ ኤ ያላካቸው ስራ እንዲሰራ ለምፈልገው በምን ያህል ጊዜ ውስጥ ነው ያለ ነው ከዛ ለሰባት ቀን ይላል ከፈለጋችሁትም እዚህ ጋር ማኑዋሊ ማስቀመጥ ይችላልላችሁ ለአምስት ቀን ማረክ ይችላልላችሁ ለተመቻችሁ ከአንድ እስከ ሰባት ቀን ባሉስ ማስገባት ይችላልላችሁ ሰባት ቀን ብታረጉስ በሰባት ቀን ውስጥ አሪፍ የሆነ መላታ ሳንቲም ይኖራቸዋል ማለት ነው ሪፈራል እንዲኖራችሁ በሰባት ብታረጉት አሪፍ ነው ከዛ እዚህ ጋር አውቶ ሬት ታስክ የሚላለ እዚህ ጋር እናንተ ቬሪፋይ ኤንድ ታስክ እታ ማኑዋሊ የሚለውን ይሄ መጀመሪያ ላይ ብታረጉት አሪፍ ነው ከዛ ማለት እንካረጋችሁ በኋላ እዚህ ጋር apply and go to next ሚለውን አንዴ ክሊክ ታረጉታላችሁ እሺ እንግዲህ እንደምታዩት እዚህ ጋር አሁን ቀጥታ ኔክስት አላረገልኝም እዚህ ጋር ምን አስቀምጥ ይያለኝ ነው ማለት ነው እዚህ አሁን ይሄንን የሞላዋቸው በ25 ሰዎች 0.08 ለአንድ ሰው መከፍለው 0.08 የሚለውን እንዳለ እዚህ ጋር የመረጥኳቸውን በ2 ዶላር ከ79 ሳንቲም መከፈል የምትችለው ይያለኝ ነው 2 ዶላር ከ79 ሳንቲም የሚሆን ነው እንግዲህ ይሄንን አክሰስ ለማድረግ ይስራ እንዲሰራልኝ የምፈልገው የግድ እኔ እዚህ አካውንቴ ላይ ማለት ነው 0.05 ነው እንግዲህ እንደምታዩት እዚህ ጋር ዶላሩ ነገር ግን 2 ዶላር ከ79 ሳንቲም ቢኖረኝ ይሄን ነገር አክሰስ ማድረግ ይችላል ፖስት ያደረኩት ነገሮች ይታይልኛል በብዙ እዚህ ፒክ ወርከር ላይ እንደገና ደግሞ እነሱ ሳይን አፕ ያደርጉልኛል ነገር ከዚህ በታች ከሆነ ግን አሁን የማረጋቸው ነገሮች ሁሉ አክሰስ ሊያደርግልኝ አይችልም ማለት ስለሆነ እዚህ ጋር ዲፖዚት ማኒ ይላል ዲፖዚት ማኒ ሚሊዮን አንዴ ክሊክ እናረጋግና ከዛም በኋላ እሱ መጨረሻ ላይ የማሳያችሁ ይሆናል ነገር ግን አሁን ወደ ታች አንዴ ዝቀነልና እዚህ ጋር ፕሩፍ ሚላለ ፕሩፍ ሚሊዮን አንዴ ክሊክ እናረጋጓለን ከዛን እዚህ ጋር ምን ያሳየናል ማለት ነው ራይት አና እዚህ ጋር እንደሚያሳያችሁ ታይትል አስገባ ይሉኛል ምንድነው ስራክ ምንድነው ስታርት ክሊክ ነው ስለሆነ ስታርት ክሊክ ሚሊዮን እናስገባለን እዚህ ጋር ደግሞ ዋት ስፔሲፊክ ታስክ ኒድስ ቱ ቢ ኮምፕሊት እዚህ ጋር እነዚህ ጥያቄዎችን አሁን የማብራራላችሁ ይሆናል ማለት ነው ለምሳሌ አከ እዚህ ጋር ፒኮ ወርከርስ ሚሊዮን በአዲስ ታብሊክፈትና ዲጁነቱን ያነጻጸፍ ወይ ማሳያችሁ ይሆናል ማለት ነው እሺ ተመልካቾች እንግዲህ እንደምታዩት አሁን ኤግዛምፕል ነው ማሳያችሁ እዚህ ጋር ሰዎች እንዴት እንደላቀቁትና እኛ ደግሞ እንዴት ነው መልቀቅ እዚህ ጋር ምን ይችላል ያነጻጸፍኩ ነው እንግዲህ ማሳያችሁ ሶ አሁን ለምሳሌ ቀደም ስታር ክሊክ ብሎ የለቀቀውን ሰውዬ የሱን አሞላል ከዛ አይተን ከዛም በኋላ እኛ ደግሞ እንዴት ነው መምላት የምንችለው ሚለው ነው የማሳያችሁ ማለት ነው እሺ ለምሳሌ ይሄ የዚህ ሰውዬ ፎርም አሞላል ያያየን እኛ ደግሞ እንሞላለን ለምሳሌ ይሄን እኔ ሰውዬውን ስታርት ክሊክ ዩዘር ሳይን አፕ ኒው ዩዘርስ ኦንሊ ሚለውን ይሄንን አንዴ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት እዚህ ጋር ፈርስት ታይም ምክንያቱም የፒኮ ወርከር አካውንቴን ቬሪፋይ ስላላረኩት ነው ስለሆነ እዚህ ጋር ወንድነስ ሄት ምናምን ይያለ ነው ወንድ ሚለውን አንዴ ነካዋለሁኝ ከዛ በርዝ ይላል ማለት ነው እዚህ ጋር ዝም ብዬ ጀስት ለእናንተ ለማሳያት ነው ከዛ እዚህ ጋር ሲቲ ሚሊዮን አዲስ ትሉታላችሁ አዲስ አበባ ሚሊዮን አንዴ ክሊክ ታረጋላችሁ ከዛ ሴቭ ትሉታላችሁ ማለት ነው እሺ አሁን ተመልካችሁ እንግዲህ እንደምታዩት ተከፍቷል ማለት ነው አሁን እዚህ ሰውዬ ነው የምናየው አሁን እዚህ ሰውዬ ላይ ገባሁኝ ስራ ለመስራት ነው የምፈልገው ብዬ ብገባ የማገኘው ዲቴሎች ይሄንን ነው ማለት ነው እንግዲህ እንደምታዩት የዚህ ሰውዬ ያለው ነገር ሳይን አፕ ባረግለት የሚሰጠኝ ስንት ነው 0.10 ዶላር ወደዚህ ፒኮ ወርከር ይልክልኛል ከዛም በኋላ ደግሞ ከፈለጋችሁ በባንክ መቀበል ትችላላችሁ ነገር ግን አሁን ማሳያችሁ ፎርም አሞላሉ ነው እዚህ ጋር እንደሚያሳየን ስታር ክሊክ ይሄኛው ምን እናረጋዋለን ኮፒ እናረጋዋለን ማለት ነው ይሄንን ሶሪ ኮፒ እናረጋዋለን ከዛም በኋላ የት እንሄዳለን ማለት ነው እኛ እናረጋው ቦታ ላይ እዚህ ጋር እንመጣና ፔስት ታይትል ገባለን ማለት ነው አሁን እንግዲህ ሰብሚት በመናረግ ጊዜ ለሰዎች የሚደርሰው አሁን የምናረጋው ነው ማለት ነው ይሄ የዚህ ሰውዬ ነው የምናረጋው ከዛ እዚህ ጋር ምን ይለናል what is expect from workers ሚለው ላይ እዚህ ጋር ምን ይለናል እዚህ ጋር ሰውዬ የጻፈው እንዳለ እኔ አስገባዋለሁ ማለት ነው እዚህ ጋር ለምሳሌ የሚለው don't submit me fake proof and don't waste your time ይያለ ነው የተሳሳተ ነገር አትላኩልኝ ማረጋገጫ አትላኩልኝ እንዲሁም ጊዜያችሁን በዚህ አትግደሉ ይያለ ነው እንደገና ደግሞ today is special your gates USD 5 and can withdraw in 1 minute 2 paper only limited time ይላል በቃ ይሄንን የጻፈውን ምን እናረጋለን ኮፒ እናረጋዋለን ማለት ነው ኮፒ እናረጋውና ይሄንን ኮፒ እናረጋዋለን ከዛ እዚህ ጋር what specific tasks needed ሚለው ላይ እዚህ ጋር የመጀመሪያው ላይ እዚህ ጋር እንመጣና ሰውዬው የጻፈውን ፔስት እናረጋዋለን ገባ ማለት ነው ከዛን አሁንም ወደዛው እንመለሳለን ከዛ እዚህ ጋር ምን ይለናል ማለት ነው go to ከዛን ይሄ ዌብሳይቱን ይጽፍና ሪፈራል ብሎ ኮዱን እዚህ ጋር የሪፈራል ኮዱን ያስገባል ማለት ነው እንግዲህኛ ምን እናረጋለን ይሄንን
ኮፒ አርገን አይደለም እናስገባው ምክንያቱም ይሄን ኮፒ ካረገን የሰውየው ነው ፕሮሞት ያረገ ወይ እንደው ለሰውየው ነው ባላንስ እንሰራው ነገር ግን የራሳችን ሪፈራል ሊንክ እናመጣና ሪፈራል ሊንኩን አምጥተን ምን እናረጋለን ሁለተኛ የሚባለው እዚህ ጋር ሁለተኛው ላይ እዚህ ላይ ሪፈራል ሊንኩን እናስገባለን እዚህ ጋር አሁን እንደ ኤግዛምፕል ነው መውሰድ ያለባችሁ አሁን ለምሳሌ ይሄንን ኮፒ አደረኩት እዚህ ጋር ኮፒ ፔስት አረጋዋለሁ ማለት ነው ይሄንን ፔስት አደርጋዋለሁ ፔስት አደረኩት እንግዲህ ማወቅ ያለባችሁ የራሳችሁን ሪፈራል ሊንክ ነው እንግዲህ የሰውየው ነው እዚህ ጋር ያያረኩ ያለሁት እናንተ ግን ከሪፈራል ከሚለው ከራሳችሁ ነው ወይም ደግሞ አንድ ገብቼ ላሳያችሁና እዚህ ጋር ሪፈራል ሚላለ ሪፈራል ሚላለ ሪፈራል ሚለውን አንድ ክሊክ እናረጋለን ከዛ ሪፈራል ሊንክስ ሚለውን እሱን አንድ ክሊክ እናረጋለን ያው እዚህ ጋር እንደምታዩት አራት አይነት የሪፈራል ሊንክ አይነቶች አስቀምጦልኛል ማለት ነው እኔ አሁን መጀመሪያ ላይ ያለውን ይሄንን ኮፒ አድርጓለሁ ማለት ነው ይሄንን ኮፒ አድርጓለሁ ከዛ ወዴት መለሳለሁ ማለት ነው እዚህ ጋር መጣና አሁን እንግዲህ የሰውየው ያስገቡት ለኤግዛምፕል ያክል በቃ አጠፎትና የራሴን አስገባው ማለት ነው ከዛን እዚህ ጋር ድግ ደግሞ አሁንም ምን ታረጋላችሁ እዚህ ጋር ሳይን አፕ እዚህ ጋር የሚያወራው ሰውየው እዚህ ጋር የሚጽፈው እናስገባለን እዚህ ጋር ሳይን አፕ አስ ፐብሊሸር ኖት አድቫይዘር ይላል አድቫይዘር ለተጠቃሚ እንጂ አድቨርታይዝ ለማድረግ ሳይሆን በአድቫይዘር ግቡ ሳይን አፕ አድርጉ ነው የሚለው እንግዲህ የሳይን አፕ አደራረጉን አሳይቻለሁ ከዛም በኋላ እዚህ ጋር እሱ ያለውን ፔስት እናረጋለን አሁንም እንመለሳለን select friend or family in the box how did you find us ሚለው አይነንም በቃ እዚህ ጋር ያለው እንዳለ እዚህ ጋር ያመጣ ምን እናረጋለን እዚህ ጋር ሲያልቀበል ሶስቱ ሲያልቀበል አድ እናረጋለን ከዛም በኋላ አራተኛው ላይ አሁንም ፔስት እናረጋለን ከዛ እዚህ ጋር ሚላፕ please put my referral id sign up ሲደረግ የራ በራሴ id ግቡ ይላል ነው ምክንያቱም የራሱ id ሲደረግ ነው በእሱ ባላንስ የሚያገኘው እሱ እኛም እናስገባለን እዚህ ጋር ሚለው ምንድነው id ለና please input referral id ብሎ የራሱን id ነው ስለሆነ የራሴን id እዚህ ጋር ኮፒ አረጋግና እሱ ያስገባውን idውን አቀይረዋለሁ ማለት ነው በራሴ id ቀየርኩት ከዛ እዚህ ጋር በጣም ወሳኝ የሆነው ነገር እዚህ ጋር ራሱ ጽፎታል go to mobile verification email verify your phone and email is important for active your account ይላል ማለት ነው ምክንያቱም አካውንቱን verify ለማድረግ ምን ሞባይል በሞባይል ነው verify የምታደርጉት ማለት ነው በኢሜይልና በሞባይል ቁጥር ስልክ ቁጥር ስለሆነ ይሄንንም ለማሳወቅ ኮፒ እናረጋለን ከዛ እዚህ ጋር add step የሚለውን እሱን ክሊክ እናረጋግና እናስገባለን ማለት ነው አሁን አስገብተናል ከዛን እሱ እዚህ ጋር የጻፈው አለ ይሄኛው ባንጽፎም ችግር የለውም መጻፍ አይጠበቅብንም ማለት ነው ስለሆነ እዚህ ጋር just እኛ ለነሱ ለመጥቀም ሳይሆን just ለኛ ለመጠቀም ነው እዚህ ጋር ያረግን ያለው ስለዚህ እዚህ ጋር እናላለን required proof that task was finished ይላል እዚህ ጋር ስማችሁን አስገቡልኝ ያላችሁበትን ሀገር እና ደግሞ screenshot ቀደም እዚህ ጋር ያልኳችሁ screenshot ታስገቡለታላችሁ ቀደም sign up ስታደርጉ ምን ያህል screenshot እና እንዳልኳችሁ እዚህ ጋር screenshot ታስገቡለታላችሁ ማለት ነው ስለሆነ required proof task that task was finished የሚለው your name your country የሚለውን እኛ ምን እንሄዳለን ከዛ እዚህ ጋር ምን ይለናል required proof ተመሳሳይ ነው አይታችሁታል እዚህ ጋር ማለት ነው ስለዚህ እያመጣን እሱ ያለውን ነገር እዚህ ጋር ምን እናረጋለን ኮፒ እናረጋለን እንደምታይ ኮፒ እናረጋለን ከዛ ሁለተኛው ላይ እሱ የጻፈውን ነገር አሁን ኮፒ ፔስት ያ እዚህ ጋር ሶስተኛው ላይ ፔስት እናረጋለን ማለት ነው እንግዲህ ይሄኛው ደግሞ በጣም ጠቃሚ ነው ስክሪንሾት ሞባይል ቬሪፋይ ያረጋገበትን ስክሪንሾት ኢሜል ቬሪፋይ ያረጋገበትን ስክሪንሾት ነው እዚህ ጋር የሚልኩልን ማለት ነው ከዛን እንደዚህ ካደረግን በኋላ ምን እናረጋለን ያው ከሰውየው ጋር ተመሳሳይ ነው ማለት ነው ሰብሚት የሚለው በኋላ ላይ ይመጣል ልክ አፕላይ እንዳለው ማኑዋሉ እንዳለ ይገባል ማለት ነው ሶ ምን እናረጋለን እዚህ ጋር አፕላይ ኤንድ ሰብሚት እንለዋለን አፕላይ ኤንድ ሰብሚት ስንለው ቀጥታ አፕላይ ይሆናል ማለት ነው ነገር ግን አፕላይ አሁን ይሄንን አፕላይ ኤንድ ሰብሚት ብለው አይሆንልኝም ምክንያቱም ምንም አይነት ሳንቲም ወይም ደግሞ ብር ዶላር ወደዚህ ኢንቨስት ስላላደረኩ ማለት ወደዚህ ስላላስገባው አፕላይ ሊያረግልኝ አይችልም ነገር ግን አሁን እንዴት ነው አፕላይ አደራረጉን አሳየን ካራችሁ ሳንቲም እንዴት ነው ወደዚህ ማስገባት የሚችለው የሚለውን እስቲ አብረን የምናየው ይሆናል መጀመሪያው ሪጅን የሚለው ላይ እንሄዳለን ሶሪ ሴቲንግ ከዛም በኋላ እዚህ ላይ ከመጣን በኋላ ኤስቲሜትድ ጆብ ኮስት ይላል
እንግዲህ ይሄን ነገር ለመስራት ወይ ከቢትኮይናችን ቀደም እንደነገርኳችሁ ወይም ደግሞ ከፔፓላችን ወደዚህ ብር ማስተላለፍ አለብን ማለት ነው ወይም ደግሞ እዚህ ላይ ከሰራነው ባላንስ ነው እንግዲህ ይሄኛው የሚሰራልን ማለት ነው ነገር ግን እዚህ ላይ በቂ የሆነ ዶላር ካልሰራን በዚህ ፒኮወርከር ቀጥታ ከፔፓላችን ወይም ደግሞ ከቢትኮይናችን ብር ከቢትኮይን ወደዚህ ኢንቨስት ማድረግ አለበት ማለት ዲፖዚት ማድረግ አለበት ስለሆነ እዚህ ጋር ዲፖዚት ማን የሚለውን እሱን አንዴ እናቀዋለን እዚህ ጋር እንደምትያዩት ማለት ነው በክሬዲት ዲፖዚት ማድረግ ትችላላችሁ እንደገና ደግሞ በፔፓልም ትችላላችሁ ሌላው አማራጩ ደግሞ ኢትዮጵያ ላይ ደግሞ ብዙ ሰዎች እየተጠቀሙ ያሉት ኮይን ቤዝ ወይም ደግሞ በቢትኮይን ማለት ነው በዚህም ዲፖዚት ማድረግ ትችላላችሁ ይላል እንግዲህ ፔፓል ያላችሁ በፔፓል ዊዝድሮ ማድረግ ትችላላችሁ ነገር ግን ምናልባት እንትን ሊጠይቃችሁ ይችላል ክሬዲት ካርድ ሊጠይቃችሁ ከሆነ ምንም ማድረግ አትችሉም ምክንያቱም ክሬዲት ካርድ ስላሌለው ማለት አሁን ብዙ ቪዲዮ ሰርቻለሁ ፔፓል ኢትዮጵያስ ቬሪፋይድ የሆነ ፔፓል ቢያሉ ነገር ግን የሚሰሩት ፔፓሎቹ እንዳለ በኢሜል ፔመንት የሚፈጸሙ ስለሆኑ በፔፓል ይሰራውስ ማለት ነው ነገር ግን እናንተ በኮይን ቤዝ ብታረጉት በጣም የተሻለ ነው እዚህ ጋር ፍለፊት እንደምታዩት ዲፖዚት ዊዝ ክሪፕቶ ሚላለ እሱን አንዴ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ስማችሁን አስገቡ ይላል እንደገና ደግሞ ኢሜላችሁን ታስገባላችሁ ከዛን ኮንቲኒው ስትሉት ቀጥታ ከቢትኮይናችሁ ላይ ማለት ወደ ፒኮ ወርከር ሳንቲም ይተላለፋል ባላንስ ይተላለፍና ከዛም በኋላ ቀድም ማሳያችሁ መሰረት ስራዎችን ፖስት ታረጋላችሁ ከዛ ሰዎች ሪፈራላችሁን ሳይን በሚያረጉላችሁ ጊዜ ቀጥታ ምን ላይ ይገባላችሁ ማለት ነው ስታር ክሊክ ላይ ቀጥታ ስታር ክሊክ ላይ ይገባላችኋል ማለት ነው ይሄ መረጃ እንደምጠቅማችሁ ተስፋ አረጋለሁ እንደደረሳችሁ ተስፋ አረጋለሁ ስለሆነ ፕሊስ ለዚህን ቻናል የዚህ ልጅ ቻናል ሰብስክራይብ ማረጋችሁን አትርሱ እስከዚህ ደቂቃ ድረስ ያያችሁ ልጆች ካላችሁ የዚህ ጤና የሚባለውን ቻናል ከዚህ ቪዲዮ ስር አስቀምጥላችኋለሁ ዲስክሪፕሽን ላይ ወይም ደግሞ ኮሜንት ላይ ሰነም አስቀምጥላችሁ ቀጥታ ገብታችሁ ሰብስክራይብ አድርጉ ለቻናሉ ማለት ነው እንዲሁም ደግሞ የራሴንም ቻናል እንደዛው ሰብስክራይብ ማረጋችሁን አትርሱ እና ከጎን ያለችዋንም የደውሉ ምልክት ነክታችሁ በአንድ ቀንና በሁለት ቀን የምለቃችሁ ቪዲዮዎች ቀጥታ እናንተ ጋር ይደርሳል ማለት ነው እዚህ ጋር ደግሞ እንደምትይዝ ፕሌሊስት አለ ፕሌሊስት የሚለውን አንዴ ነክታችሁ ከዚህ በፊት የሰሯችሁ የኦንላይን ስራዎች ማየት ትችላላችሁ ወይም ይህም ቪዲዮ ከምታዩት ስር የፕሌሊስት ሊንኮች አሉላችሁ የአኒሜሽን ፊልም አሰራር እንጂ ዩቲዩብ ሰብስክራይብ እና ዌብ ታይማችሁን የምታሳድጉባቸው የተለያዩ ቪዲዮዎች ሰራሰራው ገብታችሁ ማየት ትችላላችሁ እኔ አብራችሁ የነበርኩኝ ባስሌን ነኝ ቻናሉን ባሳብቲው ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው